ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን ከቤንሻንጉል ጎምዝ ክልል የቴሌቪዥን ፕሮግራም የዕለቱን መሰናዶች ይዘን ቀርበናል አብራችሁን ሆኑ ቀዳሚ የሆነውን ክልላዊ ዜናችን ወደ እናንተ እናደርሳለን በተያዘው በ2013 የምህር እርሻ ወቅት አርሶ አደሮች ከኮሮና ቫይረስ እየተጠነቀቁ ለተሻለ ምርታማነት ተግተው ሊሰሩ ይገባል ተባለ የብልጽግና ፓርቲ ዋና መስሪያ ቤት ከፍተኛ አመራሮች የክልሉን የድርጅትና የመንግስት ስራዎች አፈጻጸም ግምገማ ተከትሎ በአሶሳ ዞን ስር በሚገኙ ወረዳዎች ወቅታዊ የመስኖ ስራና የምህር እርሻ ዝግጅትን ተመልክተዋል ዝርዝሩን ሙልቀን ባልቻ እንደሚከተሉ አዘጋጅቶታል በሚኒስትር ማዕረግ የብልጽግና ፓርቲ ዋና ጽፈት ቤት የአስተዳደር ዘርፍ ኃላፊ አምባሳደር ሐሰን አብዱልቃድር በጉብኝት ወቅት እንደተናገሩት ፓርቲው በክልሉ የተከናወኑ ወቅታዊ የመንግሥትና የድርጅት ስራዎችን አፈጻጸም ሪፖርት ከክልሉ መንግስት ጋር በጋራ መገምገሙን ገልጸዋል የሪፖርት ግምገማውን ተከትሎ የተሰሩ ሥራዎችን በተግባር ለማረጋገጥ በወረዳዎች ተንቀሳቅሰው ባደረጉት ምልከታም ወቅታዊ የመስኖ ስራዎች የቀጣይ ክረምት ችግኝ ዝግጅትና የምህር ስራ ዝግጅቶች ከቀረበው ሪፖርት በተሻለ ተግባራዊ ሆነው ማግኘታቸውን ተናግረዋል ከወቅታዊ የልማት ስራዎች ጎን ለጎን አርሶ አደሮች ራሳቸውን ከኮሮና ቫይረስ ለመጠበቅ እያደረጉት ያለው ጥንቃቄ የሚበረታታ ነው ያሉት የብልጽግና ፓርቲ ዋና ጽፈት ቤት የአደረጃጀት ዘርፍ ኃላፊ አቶ ተፈራ ደርበው የተመለከቱት የስራ እንቅስቃሴ በየደረጃው ያለው አመራር ና ተቀናጅቶ እየሰራ መሆኑን አመላካች ነው ብለዋል የክልሉ ግብርናና ተፈጥሮ ሀብት ቢሮ ኃላፊ አቶ ባበክር ሀሊፋ እንዳሉት በዘንድረው የክረምት ወራት በክልሉ 40 ሚሊዮን ችግኝ ለመትከል መታቀዱንናም ለዚህም እስካሁን 35 ሚሊዮን ችግኝ ተፈልቶ ቀሪው በዝግጅት ሂደት ላይ መሆኑንም አስታውቀዋል የብልጽግና ፓርቲ ዋና ጽፈት ቤትና የክልል ከፍተኛ አመራሮች ቡድን የችግኝ ዝግጅቱን ጨምሮም የመስኖና የምህር ቅድመ ዝግጅቶችን በተመለከቱበት ወቅት በዘንድሮ አመት ከተከሰተው የኮሮና ወረርሽኝ እየተጠነቀቁ አርሶ አደሮች መልማት የሚችለውን መሬት ሁሉ እንዲያለሙም ተመላክቷል በአሶሳ ዞን ሆሞሻ አሶሳና ባምባሲ ወረዳዎች በተካሄደው የመስክ ምልከታ የብልጽግና ፓርቲ ዋና ጽፈት ቤት የመልካም አስተዳደርና ዲሞክራሲ ስርዓት ግንባታ ዘርፍ ኃላፊ አቶ ሙሳ አህመድ ና የክልሉን ርዕሰ መስተዳደር አቶ አሻሊ ሐሰንን ጨምሮ በየደረጃው የሚገኙ አመራሮችና ከፍተኛ የስራ ኃላፊዎች የተሳተፉ ሲሆን በምልከታው የታየው የአርሶ አደሮች ቁርጠኝነትና ተነሳሽነት ተጠናክሮ መቀጠል እንዳለበትም የጉብኝቱ ተሳታፊዎች ጠቁመዋል የአሶሳ ከተማ አስተዳደር ባለድርሻ አካላትን በማስተባበር የኢድ አልፈጥርን በአል ምክንያት በማድረግ ለአቅመ ደካማ የህብረተሰብ ክፍሎች ድጋፍ አድርጓል አቡበክር ሀሰን ተጨማሪ ዝርዝራለሁ በድጋፍ አስተጣጡ ላይ የተገኙት በክሉ መስተዳድር ምክር ቤት የእርስ መስተዳድሩ ካቢኔ ጉዳይ ጽፈት ቤት ኃላፊ አቶ አሸሪፍ አጃኑር እንዳሉት ከተማ አስተዳደሩ ዝቅተኛ ገቢ ላላቸው የማህበረሰብ ክፍሎች ያደረገው የአብሮነት ድጋፍ በሌሎች አካላትን መጠናከር እንዳለበት ጠቁመዋል ባሉን በማስመልከት የተደረገው ድጋፍ ሁሉንም የእምነት ተከታይና ድጋፍ የሚሽ ወገኖችን አብሮነት ያገናዘበ ነበር ያሉት አቶ አሸሪፍ በቀጣይም የክሉ መንግስት ከኮሮና ቫይረስ ወረሽን ጋር ተያይዞ የሚታየውን ተጋላጭነት ለመቀነስ ድጋፎች በስፋት የሚደረጉበት እቅድ መያዙን ጠቁመዋል ተገኝተዋል የአሳ ከተማ አስተዳደር ከንቲባ አቶ ዑመር መሐመድ በበኩላቸው ከተማ አስተዳደሩ 1441ኛውን የኢደል ፍጥር በዓል በማስመልከት ለ123 ድጋፍ ለሚሽ ወገኖች ባደረገው የአልባሳትና የምግብ ድጋፍ ከሙስሊሙ ማህበረሰብ ባሻገር የሌላ እምነት ተከታዮችን ያሳተፈ መሆኑን ተናግረዋል በከተማ አስተዳደሩ 1800 የዳዳ የሆኑና ድጋፍ የሚሽ ማህበረሰብ ክፍሎች ተለይተዋል ያሉት አቶ ዑመር በቀጣይም የንግዱ ማህበረሰብና አድራጊ ማህበረሰቦችን በማሳተፍ በኮሮና ወረርሽ ምክንያት ለችግር እንዳይጋለጡ ማህበራዊ የመደጋገፍ ባህልን ለማሳደግ በትኩረት እንደሚሰራ ገልጸዋል ለዚህም ተግባር የከተማ አስተዳደሩ ማህበረሰብ አቀፍ የድጋፍ እንክብካፌ ኮሚቴ አደራጅተው ወደ ስራ ተገብቷል ያሉት ደግሞ የክሉ ሰራተኛና ማህበራዊ ጉዳይ ጽህፈት ቤት ኃላፊ አቶ አብዱረዛቅ ሳልህ አሁን የተደረገው ድጋፍም የዚህው አካል መሆኑን አስረድተዋል የድጋፉ ተጠቃሚ ወገኖችም በተደረገላቸው ድጋፍ መደሰታቸውን ገልጸው አሁን ካለው ወቅታዊ ችግር አንጻር ድጋፉ ተጠናክሮ እንዲቀጥልም ጠይቀዋል በአሶሳ ከተማ የኮሮና ቫይረስ ወረርሽኝን ከመከላከል አኳያ በህብረተሰቡ ዘንድ ከፍተኛ መዘናጋት እንደሚስተዋል ያነጋገር ናቸው የአሶሳ ከተማ ነዋሪዎች ገለጹ ስዩምንቢያለ አስተያየቶቹን እንደሚከተሉ አዘጋጅቷቸዋል በአሱሳ ከተማ የኮሮና ቫይረስ ወደ ኢትዮጵያ ከገባበት ከመጋቢት ወር መጀመሪያ አካባቢ ህብረተሰቡ ያድርገው የነበረው ጥንቃቄ አሁን ላይ እየተቀሳቀዘ እንደመጣ መታዘባቸውን ነው የክልሉ ብዙሀን መገናኛ ድርጅት ያነጋገራቸው የተለያዩ የህብረተሰብ ክፍሎች የሚገልጹት ህዝቡ ብዙም ትኩረት ለመስጠት አለ ተጠጋግታቸው አትቀመጡ ብሎ ሲነገሩም ተቃቅፎ መሄድም አለ ቸለልተኝነት ይበዛል በህብረተሰቡ ጥንቃቄውም ቢሆን መጀመሪያ ላይ የነበረው ጥንቃቄና አሁን ላይ ያለው ጥንቃቄ አንድ አይደለም በሽታው ደግሞ የዚያ ንጥፍ እየጨመረ ከዛ በተሻለ መልኩ እየጨመረ ነው ያለው ጥንቃቄ ደግሞ የሰው ልጅ የሚያደርገው ነገር ደግሞ እየቀነሰ ነው ያለው በሀገሪቱ በቫይረሱ የሚያዙ ሰዎች አዝ በየለቱ እየጨመረ ባለበት ባሁን ወቅት የህብረተሰቡ ቸልተኝነትና መዘናጋት የኋላ ኋላ ከፍተኛ ዋጋ ያስከፍላል ነው ያሉት አስተያየት ሰጪዎቹ ህብረተሰቡ በተለይ ይሄ ሀዘን ብትለው ሰርግ ብትለው በይሉኝታ ስለሚያደርግ በዛ ላይ የሚገኙትን ሁሉ እርምጃ ሊወሰድባቸው ይገባል ምክንያቱም ነፍስ ማድረን ና አገሬ የማትረፍ ትውልድ የማትረፍ ስራ መሆን ስላለበት ይህ ነገር እየሄደ እየጠበቀ እየመጣ ነው እየተባለም እየቀለደ ነው እና ህብረተሰቡ ጥንቃቄ ይገባል ይህ ነገር ውሸት አይደለም እውነት ነው ሰዎች የኮሮና ቫይረስን የሌለ በሽታ አስመስለው መቁጠራቸው አገባብ መሆኑን የሚገልጹት ነዋሪዎቹ ቫይረሱ በመላው አለም የሚገኙ የሰው ልጆችን ያለ ልዩነት እያጠቃ ያለ አደገኛ በሽታ በመሆኑ የሚነገሩ የጥንቃቄ መልእክቶችን ተግባራዊ ማድረግ ያስፈልጋልን ብለዋል ሁሉም ራሱን ቢጠብቅ ተራርቆ ቢሄድ ተራርቆ ቢቀመጥ ከንክኪ ነፃ ቢሆን ጥሩ ነው ብዬ ነው የህብረተሰቡ እንዝላል መሆን የለበትም ይሄ ውሸት አይደለም እውነት ነው እንደ መጀመሪያው ጥንቃቄያችን ቢቀጥል ጥሩ ይመስለኛል ነው ምለው እኔ አመሰግናለሁ የአንዱ መኖር ለሌሎች መኖር ዋስትና በመሆኑ የሚተላለፉ የጥንቃቄ መልእክቶች እንዲተገበሩ የበኩላቸውን ኃላፊነት እንደሚወጡ አስተያየት ሰጪዎቹ አስታውቀዋል የሚመለከታቸው ባልድሻ አካላትም የሚደርሰውን ጉዳትና ኪሳራ ከማስላቱ አስቀድሞ ለቅድመ ጥንቃቄው ተገቢውን ጥረት እንዲያድርጉም ጠይቀዋል የኮሮናቫይረስ ወረርሽኝ የሚያስከትለውን ቀውስ ለመቋቋም የሚያግዙ መፍትሄችን ለማበጀት ምርምር እያደረኩ ነው ሲል የአሶሳ ዩኒቨርስቲ አስታወቀ ዩኒቨርሲቲው በክልሉ ሦስቱም ዞኖች ስር ለሚገኙ ወረዳዎችና ከተማ አስተዳደሮች ከእጅ ንክኪ ነጻ የሆነ የእጅ መታጠቢያ ቁሳቁስ ድጋፍ አበርክቷል ተጨማሪያለን ዩኒቨርሲቲዎች ሲቋቋሙ ከመማር ማስተምር ባሻገር የምርምር ስራን በማስፋትና ሁለገብ የማህበረሰብ አገልግሎት በመስጠት የመፍትሄ አካል እንዲሆኑ ታሳቢ ተደርጎ ነው በመሆኑም የአሶሳ ዩኒቨርሲቲ የኮሮና ቫይረስ ወረርሽኝ ማህበረሰቡ ላይ የሚያስከትለውን ቀውስ ለመግታት የሚደረገውን ጥረት ውጤታማ እንዲሆን ለማስቻል ሳኒታይዘሮች ና ከንክኪ ነጻ የንጽህና መጠበቂያ ቁሳቁሶችን በማምረትና ተደራሽ በማድረግ የድርሻውን እየተወጣ ይገኛል ከክልሌው ብዙሀን መገናኛ ድርጅት ጋር ቆይታ ያደረጉት በዩኒቨርሲቲው የምርምርና ማህበረሰብ አገልግሎት ምክትል ፕሬዚዳንት ዶክተር ሃይማኖት ደሳሳ ሳንሳ እንዳሉት ዩኒቨርሲቲው የምርምር ተቋም እንደመሆኑ መጠን በኮሮና ወረርሽኝ ሳቢያ በማህበረሰቡ ላይ የሚደርሰውን ኢኮኖሚያዊና ማህበራዊ ጫናዎችን ለመቀነስ የሚያስችሉ መፍትሄዎችን ለማበጀት ጥናት እያደረገ እንደሚገኝ አብራርቷል ወረርሽኙ የሚያስከትለው ቀውስ ዘርፈ ብዙ ነው ያሉት ዶክተር ሃይማኖት የምርምር ተቋማት የምርምር አቅማቸውን በማስፋት የመፍትሄ አካል እንዲሆኑ ያነሳሳ ነው ብሏል ስለሆነም ዩኒቨርሲቲው በራሱ የሰራቸውን ከልቂቂ ነጻ ቁሳቁሶች ና ሳኒታይዘሮችን በክልሉ ለሚገኙ ሁሉም ወረዳዎች ድጋፍ ያደረገ ሲሆን ግንዛቤ የመፍጠር ስራዎችን አከናውኗል ዩኒቨርሲቲው ወራሽኙ ከመከሰቱ በፊትም ለአቅመ ደካማ የማህበረሰብ ክፍሎች ድጋፍ በማድረግ ሁለገብ የማህበረሰብ አገልግሎት እየሰጠ እንደነበር እየተናገሩት ዶክተር ሃይማኖት ወራሽኙን ለመከላከል ከተለያዩ ተቋማት ጋር በቅንጅት እየሰሩ መሆኑን ገልጸው በቀጣይም ከፍተኛ ትኩረት የሚያሻቸውን ወረዳዎች በመለየት ድጋፍ እንደሚያደርጉም አብራርተዋል በድጋፉ ላይ የተለያዩ የስራ ኃላፊዎች እንዳሉት ዩኒቨርሲቲው ህብረተሰቡን ከወረርሽኙ ለመታደግ እያደረገ ያለውን እንቅስቃሴ የማይ ሚና እንዳለው ተናግረም ቀጣይም በሌሎች የምርምር ውጤቶች ሰዎች እንደሚደግፏቸው እምነታቸውን ገልጿል እየተደረገ ያለው የቁሳቁስ ድጋፍና የግንዛቤ ማስጨበጫ ስራ ኮሮናን የመከላከል ሂደቱ በውጤት የታጀበ እንዲሆን ያግዛል ያሉት ደግሞ በበጎ ፈቃድ ስራ ላይ ተሰማርቶ የሚገኙ ወጣቶች ናቸው ወጣቶቹ አያይዞም ዩኒቨርስቲ እያከናወነ ያለው ተግባር የህዝባዊ አለኝታነት ማሳያ ነው ብለዋል የኮሮናቫይረስ ወረርሽኝን ለመቆጣጠር የወጡ አዋጆችን ተላልፈው በተገኙ ከ 3 ስት በላይ አሽከርካሪዎች ላይ እርምጃ መውሰዱን የአሶሳ ከተማ አስተዳደር ፖሊስ መምሪያ አስታወቀ ሀና መንገሻ ተጨማሪአላት የኮሮና ቫይረስ በአለም ብሎም በሀገራችን ኢትዮጵያ ስርጭቱ ከጊዜ ጊዜ እየጨመረና ሀገራትን ለዘርፈ ብዙ ቀውስ እየዳረገ እንደሚገኝ ይታወቃል ይህንንም ተከትሎ የተለያዩ ሀገራት ወረርሽኙን ለመከላከል ሲሉ የተለያዩ ገዳዎችን ማስተላለፋቸው ይታወሳል የአሶሳ ከተማ አስተዳደር ፖሊስ መምሪያ የትራፊክ ክፍል ሀላፊ ዋና ሳጅን አሰፋ ታረቀኝ እንዳሉት ወረርሽኙን ለመከላከል በመንግስት የተላለፉ ገዳዎችንና ውሳኔዎችን ተላልፎ በተገኙ 35 አሽከርካሪዎች ላይ እርምጃ መወሰዱን በመጠቆም ከዚህም ቅጣት የተገኘውን ከ1 48500 በላይ ብር ለወረርሽኙ መከላከል ስራ እንዲውል ገቢ መደረጉን ተናግረዋል የኮሮና ቫይረስ ወደ ሀገራችን ከገባበት ጊዜ ጀምሮ በአደባባዮች በመናሃሪያዎች በገበያ ቦታዎች ህዝብ በሚበዛባቸውና በኬላዎች አካባቢ የተጠናከረ የቁጥጥር ስራ እየተሰራ ይገኛል ብለዋል ከዚህም በተጨማሪ ካሶሳ ዞን በዙሪያው ከሚገኙት የወረዳ የትራፊክ ፖሊስ ና ትራንስፖርት ቁጥጥር ባለሙያዎች ጋር በተካሄደ የተቀናጀ የቁጥጥር ስራ ከተፈቀደው በላይ ሰው ከመጫን ጀምሮ ያለ አግባብ በሚፈጥኑ አሽከርካሪዎች ላይ በተካሄደው ቁጥጥር አዋጁን ከማስተግበር ባለፈ የትራፊክ አደጋን በከፍተኛ ሁኔታ መቀነሱን አስታውቀዋል ሪፖርተራችን ታከለ ፈረደ እንደዘገበው የተከበራችሁ ተመልካቾቻችን ክልላዊ ዜናዎቻችን እነዚህ ነበሩ ቀሪ ፕሮግራሞቻችን የሚቀጥሉ ይሆናል ከኛ ጋር ተሆኑ ዘንድ ከወዲሁም ጋብሳለን